የቀየሩ የወንድሞቻቸውን የአባቶቻቸውን የወገኖቻቸውን ደም ያፈሳሉ ደም ደግሞ ወደ እግዚአብሔር ተጫዋለች የሰው ደም እኛ ደግብን ብንሆን እግዚአብሔር ደግ መንግስትን ያመጣል አሁን እግዚአብሔር አይሰማኝም ብላችሁ ጸሎታችሁን እንዳታቋርጡ እግዚአብሔርን አለማወቅ እንዴት ያለ ሞት መሰለ በእውነት በእግዚአብሔር ፍቅር ልቡ ያልተነካ ሰው እንዴት ያለ ሰው ይሆን አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን የእማማ ጠቅላላ ማህበር ሳምንታዊው የዳሰሳ መርሃ ግብራችንን እነሆ ጀምረናል አብራችሁን እንድትቆዩ በአክብሮት ጋበዝን በሳምንታዊው የእማማ ዳሰሳ መርሃ ግብራችን ቀዳሚ የምናደርገው በየአብያተ ክርስቲያናቱ የተሰጡ የስብከተ ወንጌል አገልግሎቶችን ይሆናል በመጀመሪያም በአዲስ አበባ ሀገረ ስብከት ቀጨኔ ምዕራፈ ቅዱሳን ሰገነት ቅዱስ ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም የቅድስት አርሴማ አመታዊ ክብረ በዓል ተከብሮ የዋለ ሲሆን በደብሩ ካህናት እንዲሁም በሰንበት ተማሪዎች የወረብ ዝማሬ ይቀርባል ተከታትለን እንመለስ እንዲሁም መልአከ ጸሐይ ቆሞስ አባ ወልደ ገብርኤል የስብከተ ወንጌል አገልግሎት ሰጥተዋል እርሱንም ተመልክተን እንመለስ ተኩላዎች መካከል እልካቸዋለሁ አዎ እነዚህ የተመረጡ ሰማይታት በተኩላዎች ተልኳል ተኩላዎች የተባሉት ነገስተ አይዛብ ነገስተ መኳንንት ጭካኔ በዛባቸው ሪራዬ የለላቸው የቅዱሳንን የሰማይታትን ደም የሚያፈሱ እንደውሃ እንደበግ የሚያርዱ ጨካኞች ናቸው እነዚህ ነገስታት በተኩላ በአውሬ በእባብ ተመስሏል አዎ ሰው ክብሩን ሲያጣ ስብናውን ሲያጣ ከእግዚአብሔር ስርቅ አዎ ወደ አውሬነት ይቀየራል በአውሬነት የተቀየሩ የወንድሞቻቸውን የአባቶቻቸውን የወገኖቻቸውን ደም ያፈሳሉ ደም ደግሞ ወደ እግዚአብሔር ተጫዋለች የሰው ደም አዎ የክርስቶስ ልጆች የተባሉት የተዘጋጀላቸው ይሄ ነው ዛሬ ክርስቲያኖች ይሰደዳሉ ዛሬም ክርስቲያኖች ይገደላሉ ቁጣው የባዘ ነው ጭካኔው እየበዛ ነው እኛ አልተመለስንም እኛ ደግብን ብንሆን እግዚአብሔር ደግ መንግስትን ያመጣል አዎ ወደ እግዚአብሔር ስንመለስ እግዚአብሔር ወደኛ ይመለሳል ሰማይታት እሳቱን ሰይፉን አይቶ ብላውን አይቶ የምታረዱበት እሱን አይቶ አልፈሩም ለምን አልደነገጡም ለምን አልፈሩም ከተባለ መንፈስ ቅዱስ ስላደረባቸው ነው ክብር ምስጋና ለአምላካችን ይሁን እኛ የመንፈስ ቅዱስ ማደሪያ ነን ሌላው በአዲስ አበባ ሀገረ ስብከት ደብረ ይባቤ ቅዱስ ያሬድ ቤተክርስቲያን በሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው ተከታተለን እንመለስ
لمن جبس تمرت أجنو سلاس الدتو كتاجن مدين تاجن يسد كن سدت ودجبس لمن عدرك مكنياتو من دينو عندنا يوم جمريات تنبيتون دفسم بفت عند منا أملاك أجن إمتا ليلة ودم سدمو لجين كجبس الرعود يميلا يتم بيتحسك الدمو كسدس متو عمد كسبات متو عمد بفيت يتنقر تنبيت عملاك أجن مدهين تأجن يسوس كريستوس ودى قبز يتسددو يسيقول مسال يسلونج عين اللو عيائم اجال اللو عيداسسم اقر اللو عيهدم فاسموهم استنفاس يلوما تعوث لباتشو نوستوتا موسيهم قوان كاوت اتشو بوهالا عالتو بلواتشو لباتشو ماركوت يقرم البدا يبل عبد بالبوال بوكزياب هير حاسرو روكسوه مقباري هوما لبا ملاك داوي سنفوج بلباتشو عملا كل ميلارون اكزيابيرن علموك انديت يعلموت مثلا اكزيابير ماننو فرعون كونو نغوز ماننو كفرعون بلا اكزيابيران لببر اكزيابيرن سلام ما يوقوما بونت باكزيابير فكر لبو يالتنكا سو انديت يعلل سو يوان لبو تنكا تنادد طاعوتن متاويلا ሌላው በኢኦቲሲ ቲቪ ባለን የአየር ሰዓት መስከረም 29 2017 ዓመተ ምህረት በአዲስ አበባ ሀገረ ስብከት ጀሞ 2 ደብረገነት ቅድስት አርሴማና ቅዱስ ሚካኤል ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ተመልክተናል እንመለስ። መብሉ መጠጡ ስካሩ የቀረባቸው ይህንን ስርዓት አይወዱት አይስማማቸው ስለዚህ ነው ሃይማኖት መከራ ነው ያልኳችሁ የለም ሐሳቤ ተበታት ነው አሁን እግዚአብሔር አይሰማኝም ብላችሁ ጸሎታችሁ እንዳታቋርጡ እምቢ ባሉት ይላል ዲያብሎስን እምቢ ባሉት ከናንተ ይርቃል ማሸነፍ ነው እንጂ ተታችሁ መጻፋችሁን አጥፋችሁ ጸሎታችሁን ተታችሁ መሄድ አያስፈልግ ይሄ እንግዲህ እንደነገርኳችሁ መለማመጃው የመከራው መለማመጃ የፈተናው መለማመጃው ከፍ ሲል ወደ እነ ቅድስት አርሴማ ይመጣል ወደነ ቅዱስ ጊዮርጊስ ይመጣ ወደ ጻድቃን ወደ ሰማዕታት ይመጣል ከፍ ያለ ይሄዳል አሁን የሁሉ ትግል ለምን ይመስላችኋል መንግስተ ሰማይ ያለ መግባት የቅዱስ ጳውሎስ በሚያስተምርበት ጊዜ ወንጌል ለምን ታስተምራለህ ብለው ወገሩት ይላል እኛ እኮ ዛሬ ጤፍ እንጀራ እየበላን ነው እናስተምረው የተደላደለ ወንበር ላይ እየተቀመጠ ነው እናስተምረው ያን ጊዜ ግን የኢየሱስ ክርስቶስን ስም የጠራ ሁሉ ይወገራል ዛሬም አለ ወንድሞቻችን ዲያቆናት አባቶቻችን ካህናት እየታረዱ ቤተክርስቲያን እየተቃጠለ ነው ያለው በአገራችን ውስጥ ያን ጊዜ በነ ጳውሎስ አላበቀም ጌታችን መድኃኒታችን ኢየሱስ ክርስቶስ አይነ በታሰናክለ አውጥተ ጣላት عين يتبالش مستناد عين يتبال بالنو حيمانوت يمياسكدش كونه بالشن تيونو حيمانوت يمتاسكدش كونه مستنتوان تواتنو حيمانوت يمعلوت انبلو من قال الله يودقوان حيمانوت مكرانات لزينو سقاين على ركسم ሃይማኖትን አለውጥም ብላ ነው ሃይማ መስዓትነት የከፈለችው ቅድስት አርሴማ ደስ ይበላችሁ ክብር ለመድኃኒዓለም ይሁን እንዲሁም በኢኦቲሲ ከተላለፈው የቅኝት መርሃ ግብራችን የተወሰነውን ተመልክተን እንመለስ ይሄ ደብር ጥንታዊና ቀዳማዊ ትክክልት ያለው ደብር ነው በ16ኛው ክፍለ ዘመን ተተከለ ነው ያሉት ትብር እንዲደረግልን
እገዛ እንዲደረግልን ማሳሰቤ የተወደዳችሁና የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን የዚህ ሳምንት የእማማ ዳሰሳ መርሃ ግብራችን ይህንን ይመስል ነበር። ቻናላችንን ሰብስክራይብ ላይክ ሼር ማድረጋችሁን አትርሱ እያልን የዕለቱን መርሃ ግብራችንን በዚሁ አጠናቀቅን። ስለተከታተላችሁን ከልብ እናመሰግናለን። ቀጣይ ሳምንት እስከምንገናኝ መልካም ሳምንት ይሁንላችሁ።